ስሜ ሂሩት ካሳውን እባላለሁ። የግሾቄ ቀበሌ የሰብል ልማት ባለሙያ ነኝ። በዛሬው ዕለት ወደ አርሶ አደር መንገሻ ከበደ ጋር የደራ ጎጥ ላይ እየሄድኩ ነው። የምሄድበት ምክንያት ምንድነው? ገብስ በግብአት በመስመር ያዘራር ልምድ ልቀስም እየሄድኩ ነው። እስኪ አብረን እንከታተለው። አቶ መንገሻ አብያት ሂሩት ጋሽ መንገሻ ሰላም አደር። እንዴት ነህ? ሰላም ነው። እሺ አቶ መንገሻ፣ ዛሬ በተነጋገርነው መሰረት በመስመር ገብስ ዘራለሁ ስላልከኝ ሰዓቴን አክብሬ መጥቻለሁ። ያው ካሁን በፊትም ወደ አርሶ አደር እንደሆንክ ልምድም እንዳለህ ያው ካንተ አንዳንድ ነገር ብታሳውቀኝ ፈቃደኛ ነህ? እሺ ያው እንደተነጋገር ነው ያው ፈቃደኛ ነኝ እኔ፣ ምክንያቱም በመስበር የመዝራትና በማዳበሪያ የመዝራት ልምዱም ስላለ። እሺ ፈቃደኛ ከሆንክ ዛሬ ምን ያክል የመሬት መጠን ነው የምትዘራው? ለዛስ የሚያስፈልጉ ግብአቶችን ምን ያክል አዘጋጅተሃል? እቃዎችን አዘጋጅተሃል? እሺ ዛሬ ልዘራት ያቀድኳት በተነጋገር ነው መሰረት ግማሽ ጠማድ መሬትና የተበጠረ የአካባቢ ዘር ማሪያ 12 ኪሎ ግራም የተበጠረ ገብስ አዘጋጅቻለሁ። እንደገና ደግሞ የሚያንጠባጥቡ በመስበር ስለምዘራ ባለቤቴንና ልጄን አዘጋጅቻለሁ። እሺ አቶ መንገሻ ጥሩ። አሁን አዘጋጅቻቸው ያልኳቸውን ግብአቶች ሄደን ብታሳየኝ ፍቃደኛ ነህ? እሺ እዛ ናቸው፣ ሂጂ እንሂድ አሳይሻለሁ። እሺ ሰላም አደራችሁ። እንዴት ናችሁ? እግዚአብሔር ይመስገን። ደህና ናችሁ? እሺ ያዘጋጀኋቸው ግብአቶች እነዚህ ናቸው። ቁጭ በይና ላሳይሽ። እሺ ያው ባልከኝ መሰረት ያየኋቸው ነው። ብዙ ነገሮችን አቅርበሃል። ስለ እያንዳንዳቸው ነገር እስካሁን በትንታኔ ብትነግረኝ። እሺ ያቀረብኳቸው ግብአቶች ማዳበሪያ ዳፕ ወይም ጥቁር ማዳበሪያ ነው፣ አብሮ የሚዘራ ማለት ነው። ያዘጋጀሁት ለግማሽ ጠማድ 12.5 ኪሎ ግራም ነው። ለዚህ ለግማሽ ጠማድ ይህን ያክል ከተጠቀምክ ለሄክታር ምን ያክል ኪሎ ግራም ትጠቀማለህ? ወይም ደግሞ ለአራቱ ጠማዶች? ያው ለአራት ጠማድ 100 ኪሎ ግራም ነው። እሺ ይቺ እዚህ ጋር የምናያት እቃ ምን ማድረጊያ ናት? ይቺ ያው ተተዘጋጀው ዘር ላይ እና ማዳበሪያ ላይ እየቀነሱ መዝሪያ ነች። እንደዚህ ቀንሰን በዚች ነው የምናንጠባጥበው ማለት ነው። በመስመር ስትዘሩ እየቀነሳችሁ ማቅረቢያ ማለት ነው? አዎ እንደዛ። ይሄ ደግሞ የምታዩ የአካባቢ የተበጠረ ዘር ነው። ያው እንደምታዩ ሌላ ባዕድ ነገር የለውም፣ ንጹህ ነው ማለት ነው ተበጥሯል። እሺ ይሄ ያዘጋጀው የአካባቢ የተበጠረ ዘር ጥሩ ነው። ለዚች ለግማሽ ጠማድ ምን ያክል የዘር መጠን ነው የምትጠቀመው? ያው 16 ኪሎ ግራም ነው ያዘጋጀሁት። ስለዚህ ለዚች ለግማሽ ጠማዱ 16 ኪሎ ግራም ከተጠቀምክ ለአንዱ ሄክታር ወይም ደግሞ ለአራቱ ጠማድ ምን ያክል ትጠቀማለህ? ያው ለአራት ጠማድ ያው የምጠቀመው 125 ኪሎ ግራም ነው። 125 ኪሎ ግራም ማለት ነው። ጥሩ። ይችኛው እቃ ያው እንደዛኛው እየቀነስ መዝሪያ ናት አይደል? ይቺ ያው እየቀነስን ማንጠባጠቢያ ነች ማለት ነው ተተዘጋጀው ላይ። በጣም አሪፍ ነው። ያልነገርኩሽ ይቺ ቆርኬ እንግዲህ ለዚች እየሰፈርን በለጃችን ማለት ነው 1 2 3 4 5 6 ትሆንና አንድ ጭብጥ በእጄ ሞላ ማለት ነው። በዚህ እንግዲህ ይቺ ስድስቷ 6 ሜትር ትዘራለች ማለት ነው። ያው ሁለት ጊዜ ሳንጠባጥብ 12 ሜትር ትዘራለች ማለት ነው። ይህን ይመስላል ማለት ነው።
ስለዚህ ቺኮርቲ ለጃችሁ ማያስ ለመመጠን ትራዳችኋለች ማለት ነው። አዎ በዚች እየመጠንን እንዘራለን። ለበተሰቦች ሲሆን ደግሞ አምስትም ሊሆን ይችላል ሊቀንስም ሊጨምር ይሆናል እንደ እጁ ስፋትና ጥበት ነው። እሺ ሌላ ያልነገርኩሽ ማዳበሪያው ከገብሱ ይቀንሳል። በዚች እንግዲህ ስድስቷ ማለት ነው ስድስቷ 1 2 3 4 5 6 እቺ ስድስቷ ለ8 ሜትር ነች ማለት ነው። ለ8 ሜትር ተገብሱ ይቀንሳል። ስለዚህ 3ቷ በኮርኩዋ 3ቷ ግራማ ለ4 ሜትር ታገለግላለች ማለት ነው። አዎ እንደዛ ነው። አንድ ሁለት ሶስት እቺ ለአራት ሜትር ማለት ነው የምንጠብቀው። ስድስቱ ለስምንት ሜትር ማለት ነው። እሺ ሌላ ያላሳየሁሽ እቺ የዲግሪ ልክናት ከፈሩ ድረስ 30 ሴንቲሜትር የምለካባት ልኬቴ ነች ማለት ነው። እቺ በዚች እየለካው በዚህ ርቀት ነው የምዘራው ማለት ነው። አሃ በመስመርና መስመር መካከል እቺናት ማለት ነው። አዎ 30 ሴንቲሜትር አሁን እቺ ስንለካ 30 ሴንቲሜትር ትሆናለች። አዎ ትሆናለች። እስኪ እናረጋግጣት። በጣም የሚገርም ስራ ነው። በጣም የሚገርም ነው። በጣም እሺ። እቺ እንግዲህ ያሳየኸኝ እንጨት ከፈርፈር የምታደርጋት የመስመር ርቀት ናት። ስለዚህ አሁን በምትጠቀም ሰዓት ቢያንስ በአራቱ ጠማር ላይ ስንት ፈሮች ወይም ስንት መስመሮች ይወጣሉ? በዛ ላይ ደግሞ ቢያንስ አንተ አሁን ግማሽ ጠማር ነው ያለህ፣ በግማሽ ጠማሮች ውስጥስ ስንት የፈር ብዛቶች ወይም የመስመር ብዛቶች እንዳሉ ብትነግረኝ። እሺ አሁን ለዚች ለአዘጋጅኋት ግማሽ ጠማድ 42 ፈር ትመጣለች ማለት ነው። በዚች በልኬቷ በፈርና በፈሯ መካከል ማለት ነው። እና ለአራት ጠማድ 333 ፈር ይመጣል ማለት ነው። በፊት ነበር የተቸገርኩት እንጂ ዛሬ ብዙ ችግር የለብኝም ማለት ነው። እሺ በወጣው ፈር ላይ እንግዲህ ያው ዘርና ማዳበሪያ ያችን ተከትለው ያንጠባጥባሉ ማለት ነው። እኔ አርሳለሁ፣ እነሱ ሁለቱ ተኋላ፣ አንዷ ማዳበሪያ አንዷ ዘሩን ይዛ ያንጠባጥባሉ ማለት ነው በፈሯ ላይ። ስለዚህ አሁን ሁሉን ነገር አሳይተኛል፣ ቤተሰቦችን ማዘጋጅተሃል፣ የአዘራሩንም ሁኔታዎች ነግረኸኛል። በተግባር ሄደን ደግሞ በተግባር ብታሳየኝ። እሺ በሮችን አቁሜ ነው ይሄን ሁሉ እንትን ዝግጅት ያሳየሁሽ። ዞሮ ዞሮ ደግሞ በተግባር ላሳይሽ። ኑ ኑ ኑ። እንግዲህ ያው ለመዝራት ያው ዝግጁ ነን። እሺ የድግሩ ስፋት ወይም የፈሩ ስፋት 30 ሴንቲሜትር ነው ብለኸኛል። እስኪ አሁን በዛች በለካሃት እንጨት መሰረት ድግርህን ለካው እስኪ እንየው። እንጨት ነው አላመንሽኝም ማለት ነው። እኔ ለካትና ላሳይሻ ሂሩት። እስኪ አይ ማየት ስለሚያሳምን ብዬ ነው። በእርግጥ እናረጋግጥ፣ በተግባር ያለው እናረጋግጥ ብዬ ነው። ጥሩ ነው፣ ትክክል። እሺ ስለዚህ እኔ ደግሞ በሜትሬ ላረጋግጥ ማለት ነው። እስከ ነገር የለም 30 ሴንቲሜትር ጥሩ ነው። እሺ አሁን የድግርህን ስፋት ለማየት ሞክረናል፣ አይተና ትክክል ነው። እዛ በተነጋገርነው መሰረት ደግሞ የዘር መጠን አለ፣ የማዳበሪያ መጠን አለ። ስለዚህ ወደ ተግባር ገብተን ደግሞ የማዳበሪያው እንዴት እንደምዘራና የገብሱ እንዴት እንደምዘራ እና የዘርና የማዳበሪያውን ጥልቀቱን ልታሳየት ትችላለህ በተግባር? እሺ ያው ማዳበሪያና ዘሩን በፈሯ ውስጥ ነው የምንዘራው። ነገር ግን ማዳበሪያና ዘሩ መገናኘት የለም። እሺ አሁን እንግዲህ ዘሯ ላሳይሽ፣ ቆይ ዘሯ እንግዲህ በጣም ወደ ውስጥ መግባት የለባትም። በዚች በወገቧ ላይ ከሶስት እስከ አራት ማለት ነው ሴንቲሜትር ማለት ነው። ማዳበሪያዋ ደግሞ ከሰባት እስከ አስር ሴንቲሜትር ማለት ነው፣ እንዳይገናኙ ማለት ነው።
እሺ ስለዚህ አሁን በየፈሩ ላይ ነው ማለት ነው እንደዚህ ያደረገ ምን ዘራው ፈራና አልፈም ማለት በቃ ያው እንደ አሳየውሽ እንግዲህ በዚህቹ መልክ በፈሯ በጣም ገብሷ ስዝቅሳትል ገብሷን በዚህች ላይ ማደበሯን በዚህች ላይ በዚህች አድርገን ያው ማሳችንን ጨርሳለን ማለት ነው እሺ አሁን እስካሁን ባየሁት ነገር በተግባር ማየው ዝግጅቱን መጀመሪያ ላይ ሁሉ ነገር አይቻለሁ በጣም ጥሩ እንቅስቃሴ አለ ነገር ግን አሁን በመስመር መዝራትህ ወይም በግብአት ገብስ መዝራትህ ምንድነው ጥቅም ያገኘህበት? እሺ ጥቅሙማ በጣም ብዙ ነው ሂሩት ያ ምክንያቱም አንደኛ ዘር ይቀንሳል ሁለተኛ ለአረም አረም ይቀንሳል ለማረምም ምቹነት አለው እና አግልግሎቱ በጣም ነው ከብተና ተተዘራው በመስበር የተዘራው በጣም አዋጭነት አለው ምርቱም በጣም ይጨምራል ማለት ነው ቁመትም ይጨምራል ዛላውም በጣም እልሁ ትልልቅ ይሆናል እዚህ ጋር በመስመር ስንዘራ በግባ ስንጠቀም ያለውን ጠቀሜታ በደንብ እየነገርከኝ ነው ግን ያንን ነገር ጥቅሙን ለማግኘት ደግሞ ማድረግ ያለብን ጥንቃቄዎችስ ልትነግረኝ ትችላለህ? እሺ ያለብን ጥንቃቄ ትልቁ ነገር ዋናው መጀመሪያ እርሻው ነው እርሻው ከአንድ እስከ አራት መታረስ አለበት ከዛ በኋላ ዘሩ እና ማዳበሪያው በጥንቃቄ በባለሙያ ምክረ ሐሳብ መሰረት እንዳይበዛም እንዳያንስም ተደርጎ በባለሙያ ምክረ ሐሳብ መሰረት እንዘራዋለን ማለት ነው ከዛ አረሙ ይታረማል በስርዓት እንደገና ደግሞ እንሽ ላይ መዝራት አለበት በደንብ እንደ አፈሩን ስትጨብጪው መጨበጥ አለበት እና በደረቅ መዝራትም አይወድም እርጥበትም በጣም አይወድም ስለዚህ በስነ ስርዓት አድርጎ በንሽዋ መሰረት ሁሉንም በመጠኗ በምክረ ሐሳቡ መሰረት ይዘራል ከዛ አረሙ እንደውም ኬሚካል ከመጠቀም በእጅ ማረሙ በጣም አዋጭነት አለው ስለዚህ እኔ አሁን እስካሁን ድረስ ካንተ በጣም ብዙ ነገሮች ተምሬያለሁ በተግባርም ብዙ ነገሮችን አይቻለሁ ላርሶ አደሩ አሁን በምን አይነት መንገድ እንዴት አድርገህ ወደ አንተ ህይወት እንዲመጡ ያንተን አሰራር ተከትለው እንዲሄዱ በምን አይነት መንገድ ማስተላለፍ እሺ እኔ ላርሶ አደሩ ማስተላልፈው መልእክት ቢኖረኝ ያው ሁሉም እንደኔ በመስበር እና በምርጥ ዘር በማዳበሪያ እንዲጠቀሙና ምርትና ምርታቸው እንዲጨምር እና ከፍተኛ ምርት እንዲያመርቱና እንዲለወጡ ሁሉም አርሶ አደር እንደኔ በመስበር እንዲዘራና ምርጥ ዘር ባህላዊም ቢሆን ምርጥ ዘር እንዲዘራ ነው ማስተላልፈው። እሺ እንግዲህ እስካሁን ባለን ቆይታ በጣም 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 አሪፍ ነገሮችን ካንተ ተምሬያለሁ። ብዙ ነገሮችን አሳይተኛ በተግባርም ግዜህን መስዋዕት አድርገህ ከብቶችን አቁመህ ብዙ ነገሮችን ካንተ ተምሬያለሁ። ስለዚህ ለአርሶ አደሩም ቢሆን ጥሩ ያሰራር ዘዴዎችን እንዲከተሉ ካንተ ያገኘው ግንዛቤ ለነሱም የማወርድበት አቅጣጫ ጥሩ አስተምርህኛል በጣም አሪፍ ያሰራር ሂደት ነው ያለህ በጣም ነው ማመሰግነው ግዜህን መስዋዕት አድርገህ እኔን አክብረህ ያለውን ተግባራት አሳይተኛል አሁን ሌሎች አርሶ አደሮች ጋርም ቀጠሮ ስላለኝ ለሂድ አንተ በቀረው ግዜህ ያው መልካም ስራ ያልኩኝ ለይሃለሁ ማለት ነው በልሽ በሰላም እንገናኝ እሺ ገብስን በግብአት በመስመር ስንዘራ መተግበር ያለባቸው ዋና ዋና ነጥቦች አንደኛ ከሶስት እስከ አራት ማሳችንን ማለስለስ አለብን ሁለተኛ የዘር መጠን መጠቀም አለብን ለአንድ ሄክታር ወይም ለአራቱ ጠማድ ከ125 እስከ 150 ኪሎ ግራም መጠቀም አለብን ሶስተኛ የማዳበሪያ አጠቃቀም ላይ ለአንድ ሄክታር ወይም ለአራቱ ጠማድ
100 ኪሎ ግራም ወይም ደግሞ 1 ኩንታል መጠቀም አለብን ማለት ነው። እሺ፣ አራተኛ የዘር ጥልቀታችን ከ3 እስከ 4 ሴንቲሜትር መሆን አለበት። የማዳበሪያ ጥልቀቱ ደግሞ ከ7 እስከ 10 ሴንቲሜትር መሆን አለበት። አምስተኛ ላይ ከመስመር መስመር ወይም ደግሞ የምንጠቀምበት ድግር 30 ሴንቲሜትር መሆን አለበት። በየፈሩ ላይ እየዘራን እንሄዳለን ማለት ነው። በ30 ሴንቲሜትር የሮ ወይም ክፍተቱ 30 ሴንቲሜትር መሆን አለበት ማለት። እሺ፣ በስተመጨረሻ ለአርሶ አደሩ የማስተላልፈው መልእክት ያሉትን የሰብል አይነቶች በግብአትና በመስመር ተጠቅሞ የራሱን ህይወትና የቤተሰቦቹን ህይወት እንዲቀይር የተሻሻለ የኑሮ ደረጃ እንዲኖራቸው ይህን መልእክት አስተላልፋለሁ። አመሰግናለሁ። ከቶ ሀገር ቡልጋሪያ